በትምህርት ጥራት መረጋገጥ የሁሉም አካል ርብርብ እንደሚያስፈልግ ተገለጸ። የኮከበ ጽባ ሁለተኛ ደረጃና መሰናዶ ትምህርቴ 80ኛ ዓመቱን ያቡነ ባሲሊዮስ ትምህርቴ ደግሞ 50ኛ ዓመቱን አክብሯል። ያስፈጠነ የኮከበ ጽባ ሁለተኛ ደረጃና መሰናዶ ትምህርት ቤት የተመሰረተበት 80ኛ ዓመት ትምህርት ቤቱ ለሀገሪቱ የጫወተውን ሚና አስመልክቶ የቀድሞና ያሁኑ ተማሪዎች በጋራ አክብረውታል። አቶ ጸጋዬ ድንቁ ትምህርት ቤቱ ካፈራቸው ከቀድሞ ተማሪዎቹ አንዱ ናቸው። የትምህርት ቤቱ ፍቅር ስለነበረባቸው የቀደማይ ኃይለ ሥላሴ ኮከበ ጽባ ትምህርት ቤትን የቀድሞ ተማሪዎችን ማህበር መስርተዋል። ማህበሩ ከተመሰረተ 7 ዓመት ቢሞላውም ከህብረተሰቡ ጋር በመሆን ለትምህርት ድጋፍ እየተደረገ መሆኑን ይገልጻሉ። የስፖርት ማዘውተሪያ ስፍራ በአስፋልት አሰርተው የነበረው ዙሪያውን በአጥር አሳጥረንላቸዋል። ወደ 31 ሺህ ብር አውጥተን ለሃይ ስኩሉም 110 የሚሆኑ ኮምፒውተሮች ገዝተን አምጥተናል። ይህ መንገድ የውጭው ያያችሁ ትልቁ መንገድ በሚሰራበት ጊዜ አጥሩ ፈርሶ ነበረ። በተለይ ከህፃንነት ጀምሮ የምንመካበት እንደ አርማ አድርገን የምንቆጥረው የውጭው በር ከ110 ሺህ ብር ባላነሰ ወጪ በሩንም ትምህርት ቤት ማነው ማህበራችን ሲያሰራ አጥሩን ደግሞ እስከ 330 እና 40 ሺህ ብር የሚሆን ደግሞ ትምህርት ቤቱ ከወላጅ በሰበሰበው ገንዘብ አጥሩም ተሰርቷል። ማህበሩ በቀጣይም በትምህርት ቤት ውስጥ የተለያዩ የመማሪያ ህንጻዎች፣ የመረጃ ቁሳቁሶችና ለመምህራን አቅም ግንባታ ስልጠና እንደሚሰጥ ተናግረዋል። የካ ክፍለ ከተማ ዋና ስራ አስፈጻሚ አቶ ይክፈለ ወልደ መስቀል ማህበሩና ህብረተሰቡ ለትምህርት ቤቱ እያደረገ ያለውን እንቅስቃሴ በማድነቅ ቀጣይነት እንዲኖረው አሳስበዋል። የትምህርት ቤቱን 80ኛ ዓመት በዓል አያይዘን ስናከብር በመንግስትም ሆነ በህብረተሰብ ደረጃ ቀጣይ ተጨማሪ ኃላፊነት እየወሰድን መሆኑን ልንገነዘብ ይገባል። በትምህርት ቤት ውስጥም በህብረተሰቡና በማህበሩ ተሳትፎ የተሰሩ የልማት ስራዎች ተመርቀዋል። ይህ በእንዲህ እንዳለ የአቡነ ባሲሊዮስ የመጀመሪያ ደረጃ ትምህርት ቤት የተመሰረተበት 50ኛ ዓመት ሲከበር ህብረተሰቡና የትምህርት አመራሮች ለትምህርት ጥራት የሚተገበሩ ፓኬጆችን በቁርጠኝነት ሊተገብሩ ይገባል ተብሏል። በትምህርት ቤቱ ተማሪው የ1-5 አደረጃጀቶች በመዋቀሩና ቲዩቶሪያል በመሰጠቱ የተማሪው ውጤት እየተሻሻለ መሆኑን ነው ተማሪዎቹ የሚገልጹት። በትምህርታችን የተለያየ ለውጥ እንድናመጣና ለትምህርታችን ጥራት እንዲኖረን በጣም ብዙ ተንተን ያደረጉን መምህራኖቹም ከስጤን ተኩል በኋላ እየጠሩ እያስተማሩና የመጀመሪያው ደከም ያሉ ከዛ ከፍ ያሉ ደግሞ የተሻሉ በሶስት ደረጃ ነው የተከፈለው። ከዛ በኋላ ለምሳሌ እኛ አንድ ሰው የማያውቀው ደከም ያለውን ያስጠናል። ደሞ ደከም ያለው ደግሞ የማያውቀውን እንዲጠይቅና እንዲበረታታ ያው ተሳትፎ ያደርጋል ማለት ነው። ተማሪዎቹ ከትምህርት ጎን ለጎን በአካባቢ ጥበቃ፣ በትምህርት ቤት ልማት ስራ ተሳትፏቸው እየጨመረ መጥቷል። የአቡነ ባሲሊዮስ የመጀመሪያ ደረጃ ትምህርት ቤት ርዕሰ መምህር አቶ አንተነ ተስፋዬ እንደሚሉት በትምህርት አመራሩ በተማሪውና በህብረተሰቡ የተቀናጀ ጥረት የትምህርት ጥራት ይረጋገጣል። እዚያ ከያለው ህብረተሰብ ያቅሙን በማዋጣት የማለጻናት ግንባታ እንዲጀምርለት አስጀምሯል። የኮልፌ ቀራኒዮ ክፍለ ከተማ ትምህርት ጽፈት ቤት ኃላፊ አቶ ዳባ ጉተታ ህብረተሰቡ ለትምህርት ጥራት መረጋገጥ የውስጥ ገቢ ለማሳደግ በሚደረገው ስራ በባለቤትነት እንዲንቀሳቀስ ጥሪ ያቀርበዋል። በትምህርት ቤቱ የመዋለ ህጻናት ትምህርት ቤት ለመገንባት የመሰረት ድንጋይ ተጥሏል።